ሰላም ጤና ይስጥልኝ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ በፍጥነት የሚደርስ በጣም ቆንጆና ጤናማ መኮረኒ በጥቅል ጎመን አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ለመኮረኒ ሁለት ሽንኩርት ተለቅ ተለቅ አድርጌ ከትፌ አዘጋጅቻለሁ። በድስት ውስጥ በቂ ነው ያልኩትን ዘይት አድርጌ ዘይቱን አሞቀዋለሁ። ከትፌ አዘጋጀሁትን ሽንኩርት አስገባና በዘይቱ አቁላለዋለሁ። ሽንኩርቱን በዘይቱ በደንብ አቁላልቼው ተመልሻለሁ። ለከለር ሩብ ሻይ ማንኪያ እርድ፣ ግማሽ ሻይ ማንኪያ በርበሬ፣ ግማሽ ሻይ ማንኪያ ከሙን አስገብቼ አብሬ አቁላላቸዋለሁ። አንድ የቆርቆሮ ቲማቲም አስገባለሁ። በቆርቆሮ ቲማቲም ፋንታ ፍረሹን ቲማቲም አነስ አነስ አድርገን ከትፈን ወይም ደግሞ ፈጭተን አስገብተን መስራት እንችላለን። አንድ መካከለኛ ሳይዝ ያለው ጥቅል ጎመን ተለቅ ተለቅ አድርጌ ከትፌና አጥቤ አዘጋጃለሁ። ቁሌቱን ቆንጆ አድርጌ አቁላልቻለሁ። ከትፌና ጥቤ አዘጋጀሁትን ጥቅል ጎመን አስገብቼ አብሬ አቁላላቸዋለሁ። በቂ ነው ያልኩትን ጨው አስገባለሁ። ትንሽ ደረቅ የጦስኝ ቅጠል አደርጋለሁ። ደረቅ የበሶ ብላ ቅጠልና ቁንዶ በርበሬ አስገባለሁ። የጦስኝ ቅጠሉና የበሶ ብላ ቅጠሉ የመኮረኒውን ጣዕም ልዩ ነው የሚያደርጉት። ቅመሞቹን እናንተ የመረጣችሁትን የቅመም አይነት ተጠቅማችሁ መስራት ይቻላል። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይኳን ምልክት በመጫን ማበረታታቱን አትርሱት። አቁላልቼ ጨርሻለሁ። ጥቅል ጎመኑ ከመኮረኒ ጋር አብሮ እንዲበስል በደንብ አላበሰልኩትም። ከጎን ውሃ ፍልቼ አዘጋጅቻለሁ። መኮረኒውን ካስገባን በኋላ እየፈላ ውሃ ነው ማድረግ ያለብን። ከአንድ ሽግ መኮረኒ ግማሹን ቀንሼ አዘጋጅቻለሁ። መኮረኒውን አስገባና ትንሽ አቁላላቸዋለሁ አንድ ላይ። መኮረኒውን ግማሹን ነበር ያስገባሁት ያነሰ ስለመሰለኝ የቀረው መኮረኒ አደርግና አብሬ ትንሽ አቁላላቸዋለሁ ውሃ ከመከለሴ በፊት። አፍልቼ አዘጋጀሁትን ውሃ አደርጋለሁ። ግማሽ ሊትር ውሃን ያፈላሁት ከግማሽ ሊትር ውሃ ትንሽ አስቀርቻለሁ። ውሃው እንዳይበዛ መጥነን አስገብተን እሳቱን ቀንስ አድርገን እስቲም ሆኖ እንዲበስል እናደርጋለን።
ሁለት የማቃጥሎን የፈረንጅ ቃሪያ ተለቅ ተለቅ አድርጌ ከትፌ አዘጋጃለሁ። መኮረኒው በስሏል። በመሃል አንድ ከፍቻ ማስየዋለሁ። በዛው ምን ያህል ውሃ እንደቀረው ለማየት ከትፍ ያዘጋጀሁትን ቃሪያ አስገባና አዋጄ ከእሳት አውጣዋለሁ። ለልጅ ለአዋቂ በጣም ቆንጆና ጤናማ መኮረኒ በጥቅል ጎመን አሰራር ነው። ሰርታችሁ ሞክሩት፣ ምርጥ ነው፣ ተወዱታላችሁ። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ሁኑ።